ሰላም ጤና ይስጥልኝ ሶደሬ ጤና ተከታታዮች ለዛሬ ዘንላችሁ የቀረብነው ስለ ሽንት ኢንፌክሽን ምልክቶችና መከላከያ ዘዴዎች ነው አብራችሁ ቆዩ በመጀመሪያ የሽንት ኢንፌክሽን ምንድነው ከሚለው ሐሳብ እንነሳ የሽንት ኢንፌክሽን ቤዚካሊ ሽንታችን ውስጥ ባክቴሪያ ሲኖር ማለት ነው ይህም ማለት ኩላሊታችን ላይ ሊሆን ይችላል ከኩላሊታችን ፊኛችን እነዚህም ሁለቱም የኩላሊታችንና የሽንት ፊኛችንን የሚያገናኘው ቱቦ እንዲሁም ወደ ውጪ እንደወጣ የሚያደርገው ቱቦ ላይ ሊሆን ይችላል ይህ ኢንፌክሽን በጣም የተለመደ ነው በአመት ቢያንስ እስከ 8 ቢሊዮን የሚሆኑ ሰዎች ወደ ህክምና ጣቢያ ይሄንን ህክምና ፈልገው ይሄዳሉ ስለዚህ የተለመደ የሽንት ኢንፌክሽን እንግዲህ በጣም የሚበዛው ሴቶች ላይ ነው ወንዶች ላይም ይኖራል ግን ወንዶች ላይ ሲኖር ሌላ ተጨማሪ በሽታ እንዳላቸው እናረጋግጣለን ሴቶች ላይ ግን በጣም የተለመደ ነው ምልክቶቹ ምንድናቸው የሚለውን ብናይ ምልክቶቹ እንግዲህ የትኛው የሽንት አካል ነው የተጠቃው የሚለውን የትኛው የሽንት አካል ላይ ነው ያለው የሚለውን ይወስናል ይህም ማለት ምንድነው ቀደም ብያቸዋለሁ ኩላሊት የሽንት ፊኛ አለ እነዚህን የሚያገናኙ ደግሞ ቱቦዎች አሉ ከፊኛ በላይ ከሆነና ኢንፌክሽኑ ከፊኛ በላይ ከሆነ የሚኖረው ምልክት በብዛት ማቅለሽለሽ ማስመለስ ትኩሳት ይሄ ጎን ላይ ህመም መኖር ይሄ የጎን ህመም ደግሞ ወደ ወገብ የሚሄድ በብዛት ደግሞ በአንድ ሳይድ ብቻ ይሆናል የታችኛው ከፊኛ በታች ደግሞ ሲሆን የተለያዩ ምልክቶች ይኖራሉ በብዛት ሽንት ስንሸና ማቃጠል ቶሎ ቶሎ ወደ ሽንት ቤት መሄድ ማጣደፍ ማለት ነው ህመም ይኖራል ስንሸና ህመም ይኖረናል ሌላው ደግሞ ሽንቱ ራሱ መደፍረስ ይሄ ጉም የመምሰል ነገር ይኖራል ጠረንም ይኖራል የተለየ ጠረን ይኖራል ሌላኛው ደግሞ ከዚህ ጋር ተያይዞ ሽንት ቤት ስንሄድ የጨረስን መስሎን ስንሄድ ተመልሶ ደግሞ ይመጣብናል ይሄ ከፊኛችን በታች ደግሞ ከእምብርታችን በታች ደግሞ ያለመመቸት የህመም ስሜትም ይኖራል እነዚህ ምልክቶቹ ናቸው ስለዚህ የሚያጋልጠን ነገር ምንድነው ብለን ብናይ እንግዲህ ከሚያጋልጡ ነገር ቀደምም ብያቸዋለሁ ሴቶች ላይ በጣም የተለመደ ነው አሁንም ከሚያጋልጡ ነገሮች አንደኛው ሴት መሆን ነው ይህም አፈጣጠራችን ነው አፈጣጠር ስንል ሴት ልጅ ከፊኛ ወደ ውጪ የሚያስወጣው ቱቦ መጠኑ ርዝመቱ አጭር ነው ከወንዶች ጋር ሲነጻጸር ማለት ነው አጭር ማለት ደግሞ ወደ ኢንፌክሽን ባክቴሪያ ወደ ውስጥ ለመግባት ትንሽ ነው የሚፈጅበት በደም ተጋላጭ ይሆናሉ ማለት ነው ሌላኛው እርግዝና ነው እርግዝናም በራሱ አጋላጭ ነው ይሄም የሚሆነው አንደኛ ማህፀን ላይ ልጅ ያደገ ሲመጣ ራሱ ፊኛ ላይ የመጫን ነገር ይኖራል ስለዚህ ባክቴሪያው በጣም እንዲባዛ ያደርጋል ማለት ነው ሌላኛው ደግሞ እርግዝናው ላይ ያቀመም የበሽታ የመከላከል አቅምም ስለሚያንስ ይሄም ለበሽታ ለኢንፌክሽኑ ተጋላጭ ያደርጋል ሌላ እነዚህ ከበሽታ መከላከል አቅም ጋር የሚያሳንሱ እንደ ስኳር HIV አይነት በሽታዎች እነዚህ እንደውም ተመላላሽ የሆነ የሽንት ኢንፌክሽን እንዲኖረን ያደርጋል ተመላላሽ ወይም ሪከረንት የምንለው አንድ ሰው በአመት ላይ ከሶስት ጊዜ በላይ የሽንት ኢንፌክሽን ካለው ተመላላሽ ነው እንላለን ማለት ነው ሌላው የሚያጋልጠን ነገር ጠጠር ካለ የሆድ ድርቀት ካለ እነዚህ ነገሮች ያጋልጣሉ ማለት ነው ወንዶች ላይ ደግሞ ይሄ ከፕሮስቴት ጋር ተያይዞ የሚኖሩ በሽታዎች ካሉ ይሄም ያጋልጠናል ይበልጥ ማለት ነው ሌላኛው የምናየው እንግዲህ ስለ መከላከያ ዘዴዎች ነው ማለት ነው አምስት መከላከያ ዘዴዎች አሉ ይሄም የመጀመሪያው ውሃን አብዝቶ መጠጣት ነው ውሃን አብዝቶ መጠጣት ምን ያደርግልናል ባክቴሪያ ቢኖር እንኳን አጥቦ ቶሎ እንዲወጣ ያደርግልናል ስለዚህ ውሃን በደንብ መጠጣት ሌላኛው ደግሞ በሁለተኛ ደረጃ ላይ የምናስቀምጠው መጸዳዳት ነው ከተጸዳዳን በኋላ የምንጠርገው ወይም ስንታጠብ ከኋላ ወደፊት ሳይሆን ከፊት ወደ ኋላ ማድረግ አለብን ብዙ ጊዜ ከሽንት ኢንፌክሽን ሽንታችን ላይ የሚኖረው ባክቴሪያ የሚመጣው ከሰገራችን ነውና ከኋላ ወደፊት መታጠብ ራሱ ኢንፌክሽንን ያባብስብናል እሱ ላይም መጠንቀቅ ያስፈልጋል ሌላኛው ደግሞ
ሽንት ሲመጣ ቶሎ አለመሄድ ይዞ መቆየት ምክንያችን እንግዲህ እስከ ግማሽ ሊትር የሚሆንን ሽንት ይይዝልናል ይሄ ሽንት ሲኖር እንግዲህ ለአይምሮአችን ጋር ስለሚነጋገር ሽንት የመጣ ብለን የምናስበውን ሐሳብ ያመጣልናል ግን ማይመች ቦታ ስንሆን ወይም ደግሞ ማቆየትን አሁን ወዲያው መሽናት ማንችልበት ሲቹዌሽን ላይ ስንሆን እናቆያለን ማለት ነው ስለዚህ ይሄ ራሱ ምን ያደርጋል ባክቴሪያው በውስጥ ሆኖ ሽንት ውስጥ ቆይቶ እንዲባዝ ያደርጋል ስለዚህ ሽንት መጣው በሚለን ሰዓት ቶሎ መሽናት አለብን ማለት ነው ሌላው እንግዲህ ልብስ አለባበሳችን አለባበሳችን ማለት ምንድነው ጥብቅ ያለ ልብስ ማድረግ እነዚህ ሙቀትን አመቀው መያዝ የሚችሉ ናይለን ልብሶች አብዝቶ ማዘውተር ይሄን ለኢንፌክሽን ይበልጥ ያጋልጠናል ማለት ነው ስለዚህ ማድረግ ያለብን ንጹህ እና ከጥጥ የተሰሩ ቢሆኑ ለምን በደንብ አየርን የማመላለስ ባህሪያቸው ሰፋ ያለ ስለሆነ ማለት ነው እና ጥብቅ ያሉ ልብሶችንም ባናዘውትር የተሻለ ነው የመጨረሻውና በአምስተኛ ደረጃ ላይ የምናስቀምጠው ግንኙነት ጊዜ ነው ይሄም እንድነው ከግንኙነት በኋላ ሽንታችንን መሽናት እና መታጠብ አለብን ይሄም እዛ አካባቢ የሚኖረውን ባክቴሪያ ቶሎ ማስወገድ አለብን ምንቆይ ከሆነ ግን ለባክቴሪያው ይበልጥ የመባዛት ጊዜን እየሰጠነው ስለሆነ ይሄም መጥፎ ነውና ማስወገድ አለብን